በልቴ ዱፈኛ ኡመታ ፊ ኡመታ ጭምሱፍ አከስመስ ዱዳ ፊ አዳ ገምታ ጭምሱፉን ዲገይ ቀበጀደን ቅንዴ ሳንደም የሚሶመ መጋላፊ ኢትጋፈ ተማም ቢሮ መጋላፊ ቡሁራሌ ሚሶማ ዶክተር አህመድ ሙሐመድ ወልተጅም መሪድ ኢሞ ተነጋፊ ሚሶማ ረቲ ጥየፈቴ ቡልቺን ሰሰብለሚ ኦሮሞ መጋለ ከሚሴት ዲገጌ ፈሚራ ኢማም ኢብራሂም ደበለ ተቀበ ወልተጂ መሪ ኢሞተ ነጋፊ ሚሶማ ቡልቺን ሰብለሚ ኦሮሞ ኢየፈቴ መጋላ ከሚሴቲ ገገፈመራ ይርማቶኒ መሪ ከናስ በርባች ሱማ ወልተጅጃ ኢብሱን ቡልቺን ሰብለሚ ቻከሰቲ ነገኝዋራ አካርገምሲሱ ሁንዲ ገሄኢሳ በሁ አከቀቡ ኢብሰኒሩ አኔ ወልተጂጂ ዝላላግኒ ጋሪዳ ማ ነገኛ ዋይ ነገኛ ያጓጀን ዋይ ነገኛ ወሊንታኒ ከካውምዛ አዋዛፊ አባቲ አማንቲ አቦቲ ገዳጂ ወንዶ ከኛ ወሊንካኔ አካዳ ከኛቲ ጆርሌ ጃርዛ ጃርቲ ጎርዘኒ አከሲቲ ነጋም ፊደማንጃ ኡመታ ኡመታ ማሪሲሱ አምነ ገዲቡይ ኤ ሀቀጅሩ ባሲሱ ቀባ ሴሪ ከበጀሙ ቀባ ሴረ ከበጀሙ ዳ ገለበይ ደማ ሱቢ ከማ አኒማሊንታጃ ቦሩስ ካረረበይ ካንሞጀታ ነምተ ከናቲ ሚሻ አዳ ከከየቲ አካዳቲስ አከቡልሺ ሰማጋላ ሰንበቴቲስ ወንያገሩ ዋንካና ንገመቹ ጉዶነቲ ደገሜ ወልገውን ከኝ ሚሻዳ ዋጅረ ፓርቲ በዳዲና ቡርጂን ሰብለሚ ኦሮሞቲ ኢትጋፈተማን ደሜ ሲያሳ ኦቦ አህመድ መሐመድ አከጀደኒቲ ወጂሌ ቡርጂን ሰብለሚ ቻቲ ሆጀተማ ጅራን ኢብሱን ወሊገልቴ ኡሙፍ ወልታጂ ገገፈሜ አከተ ሂማኒሩ የራማከን ወድንኩን ገበሚ ሶመቲ ጂሰጋሪቲን ዋወን ሄቱ ገልመሴት ከንጁር ዋወን ሄቱ ሳንረት ወሊገሉ ሳንረት ወሊገሉ ወሊገሉ ቆፋሚ በከጅር ራዊ ሻራይ ሰጅረ በኑን ኢስማረጅረ አጉጊም ሻኔ ሰረጅረ ፈያ ማረጅረ ቆኒ ማረጅረ ከንጁር አከ ወሊገላት ሰረት ወሊገሉ እንጀልቀባ ንታን አንቂናሌ ንክሪ ሞራኮሌን ሁጂ ከነምቻትረ ማሊ ቆኒ ማሚ ካውዳበ በኑን ፈያን ንካንስ ማልፍ ሚልካው ለበከንጀት አቹ መከሰት ወንቶኒ አከ ሰባት ከአንጀረን እሳን አንተባሱ ረቲ ወሊገሉ ቡልቻን ኦላና ቡልቺን ሰብለሚ ኦሮሞ ኦቦ አህመድ አሊን ቡልቺን ሰብለሚ ቻቲ ወጂሌ ባይ ኤ አከ ታስፈመን ኢብሱን ረኮሌጅ ረኒስ ካሰኒሩ ኡመኒ ጎዲነ ኬኛ ነገኛ ከሶ ፎላ ትክፈቹፍ አዋስኒ በላን ኡምኑኒ ነገኛ ፊ ጃሳ ሞቱማ እንዶሚናን ወጂሌን ወጀተማ ጅሩን ባላ ሄሪሱን ደንዳሙስ ሚዳን ከቀባጅሩ አማታ ገመብራቲን ጋፊን ቡራሌ ምሶማ ጀልሲ ቢሻን ጓቲ ኩልኩሉ ዳብሌ ሐዋሱማ በርኖታፊ ቋኖፊ ቆረኖ ምሶማ ዳንዲ ይብሳፊ ጀልሲ ጎድነ ከኘት ሐቃን የሱረት የመስ ረኒጀር ከሳው ናኑን ገሞጂ ነምሳስ ለፊሳስ ዋንደገተም ወንፈካቱፍ ወጂበላ ጋፈተ አብለን ጃርሳ ህዱ የገለመንስ ሰባ ወራነ ካበፊ ወልት ቡይሰ ከሶን ዳበተኒ ጅሩ ቡቃቶን ቀሳኒት ዴቢው ዳቡ ሆንገን ወመተኩመ ኩመዲ በለማኦል ሁቡንሳ ይተረት ጭቶ ተሁን ደራራን ሐዋሳ አማቴ ጅሩ ኡመኒ ቡልሽን ሰበለሚቻ ነጋ ምርከኔ ሱፊ ሚሶመ ኢራ ፈየደሞ አከታ አንጎቹፍ ወሊን ሆጀቹ አከቀበኒስ ኢብሰኒሩ ይመለይ ዳጋረምንዳ ታሳጅ ቡከሰት ተኩማ ከሶ ጉምሱን ጋፍለን ሐዋሰ ከኛ ንሶማ ፊነገኛን ጅረን አከዴ ቢሃን ወሊንቱም ሶል ጋፍለኑ ጆን ሐዋሰ ከኛ ነገኛ በርኖታ ፍቴክኖሎጂ ዲነግደ ነፍቱ ሙቪ ሰርነ ይሳፍተ ወከጃራ ጃራቱፍ ከሶማስ ረኮ የሮ ካንታን ከነከሁንገ ቡቃቲፊ ከንከነፈካታን ሄኩድ ተናፈሙ ወኩተሁን ወልቀቀቡን ወልጃሩን ሙርተይሰል ወልቲ ዱፈኛ ኡመታ ፊ ኡመታ ጭምሱፍ ዱዳ ፊ አዳ ገምታ ጭምሱፍ ሁንዲ ገሄ ኢሳ በሁ ቀበጀደን ቅንዴሳን ደሜ ሚሶመ መጋላ ፊ ኢትጋ ፈተማን ቢሮ መጋላ ፊ ቡራሌ ሚሶማ ዶክተር አህመድ ዲን መሐመድ ባህሎቻችን ወደ ኖርማል እንዲመለሱ እሴቶቻችን እንዲኖሩ በሃይማኖት አባቶች በሀገር ሽማግሌዎች በአባ ገዳዎች በሌሎቹ ተጠናክሮ እንዲቀጥል ህዝብ ለህዝብ እንዲግባባ ውስጥም ውጭም ቀጠናዊ ትስስር እንዲኖር ከአማራም ከአፋርም ከአርጎባም ውስጥም
ትስስር እንዲኖር እንዴት እንስራ? ይሄ ወሳኝ ባህል ሴቶች ላይ መስራት ማጠናከር ይጠቃል። ይሄ አመራር ስራ ብቻ አይደለም፣ የሁላችንም። ይሄ ትልቁ ጭብጥ ነው። የሐሳብ የበላይነት ሊከበር ይገባል። በዚህ ክልል፣ በዚህ ዞን፣ በዚህ ከተማ ሆገናን ኩን ኢትደበሉዳን ተኩማ ከሶጭምሱን ጋፊ ኡመታ ከሱመቱ መጋሎተ ከሰቲ ለደቸ ከንቲባፊ ካራሌ ቢሮ ኢማ ቡልቺን ሰጋሪ ፉራን ፈየደሙን ወሊን ሆጀቹን በርባች ሳተኡ ጭምሰኒ ዱበተኒሩ ወልተጂ መሪ ከነረቲ አቦቲን አመንታ ማንጉዶኒ ደረገጎኒ አቦቲ ቀበኛፊ ነሞኒ ኢባ ጉዳ ቀበን ቢሮ ህርማተኒሩ